ሰላም ጤና ይስጥልኝ እንደምን አላችሁ? በተደጋጋሚ ብዙ ሰዎች እየጠየቁኝ ያሉት ምንድነው? ለምንድነው የአሜሪካን ኤምባሲ የጉብኝት ቪዛ ወይም ደግሞ B1B2 እንዲሁም የተለያዩ ቀጠሮ ሊያዝባቸው የሚችሉ የቪዛ አይነቶች ላይ ረጅም ቀጠሮ እየሰጡ ያሉት የሚሉ ተደጋጋሚ ጥያቄዎችን ብዙ ሰዎች እየጠየቃችሁ ያላችሁት? ይሄ የሆነበት ምክንያት ምንድነው? በኮቪዱ ምክንያት የአሜሪካን ኤምባሲ ለአንድ አመት ዝግ ነበር፣ ወይም ደግሞ ከማርች ጀምሮ እስከ ጃንዋሪ ባለው ዝግ ሰዓት ነበር። በነዛ ሰዓት ውስጥ ግን የቀጠሮ መያዣቸው ሙሉ ለሙሉ ክፍት ነበር፣ ወይም ደግሞ ሰው ፎርም እየሞላ ቀጠሮ ያስይዝ ነበር። ስለዚህ ያ ጊዜ ያልተሰራበት ጊዜ ከማርች እስከ ጃንዋሪ ያለው 8 ወር ወይም ደግሞ 9 ወር ያልተሰራበት ጊዜ ሙሉ ለሙሉ በቀጠሮ ተይዞ ነበር። ልክ ኤምባሲው በተከፈተበት ሰዓት አጠቃላይ የነበረው የአንድ አመቱ ባክሎግ አርጎ ጊዜው እንዲረዝም አርጎታል። ያልተሰራበትን ጊዜ ነው አሁን ላይ እየሰሩ ያሉት። ለዛ ነው አሁን ላይ ቀጠሮ አንድ አመት ከ4 ወር ድረስ የአሜሪካን ኤምባሲ የጉብኝት ቀጠሮ በብዛት ሰው የሚያስይዘው አመት ከ4 ወር ይፈጃል ማለት ነው። አሁን ዛሬ አፖይንትመንት ቢያስይዝ ወይም ደግሞ ዛሬ ቀጠሮ ቢያስይዝ የሚያገኘው ቀጠሮ ከአመት ከ4 ወር በኋላ ነው። ምናልባት ሰው መሃል ላይ የሚለቅ ከሆነ ወይንም ደግሞ መሃል ላይ ክፍተት የሚገኝበት ጊዜ ካለ ሪስኬጁል አፖይንትመንቱን ማድረግ ይችላል። በተጨማሪ ደግሞ የተማሪዎች F1 ቪዛ ወይንም ደግሞ B1 ቪዛዎች የሜዲካል ለሜዲካል ትራቨል የሚያደርጉ የሚጓዙ ሰዎች የሚያስይዙት ግን ምን ማድረግ ይችላሉ? ኤክስፐላዳይት መጠየቅ ይችላሉ፣ ወይንም ደግሞ ቀጠሮን እንዲያሳጥሩላቸው ለኤምባሲው ኢሜል በማድረግ ኤምባሲው ለተማሪዎችና ለህክምና ተጓዦች አጭር ቀጠሮ ይሰጣል ማለት ነው።